ምልክዕቲ ጓል ሄዋን ብኩሉ ትጥምት መጀመርያትት ሚስጥራዊ ደብዳቤ ሰታሪት ትሓትም የፍቅረካየት ፍረተኺቡ ክዛረብ መሳኽ ረካድክኒ ክትበ መፅኽ ፍረተኺቡ ክዛረብ መሳኽ የፍቅረካድክኒ ክትበ መፅኽ ሚስጥራዊው ደብዳቤ ለኔ ላክሽው ሰው እንዳላየብን ይመላለሁ ሰላም እልሻለሁ ሰላማዊት ብዬ መልእክት ልካለሁ ምስጥራዊት ብዬ አመሰግናለሁ መልስሽ ደስ ብሎኛል ደብዳቤሽ ነግሮኛል እስከምንገናኝ በአካል እስካይሺ እኔም በደብዳቤ መልስ ላኩልሽ እሷን ከኔ ላይ ማንም አይወስዳት እሷን ከኔ ላይ ከኔ ላይ እሷን ከኔ ላይ ማንም አይወስዳት እሷን ከኔ ላይ ከኔ ላይ
ዜማ ሾው